በኦሮሚያ ክልል የሚያፍነው ማን ነው? ዜጎችን የሚያፍነው የሚገድለው ከዚህ አለፍ ሲልም የማስለቀቂያ ገንዘብን እየጠየቀ የጠየቁት ገንዘብ ደርሶኛል ብሎ የሚለቀው ማን ነው? ያፍነው መረጃዎች ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ኦነግ ሸኔን ይላሉ። አሁናውን እየወጡ ያሉ መረጃዎች ደግሞ የመንግስት ቅጥ ያጣ ቸልተኝነት ለምን የሚል ጥያቄን እያጫሩ ነው። በአንድ መልኩ ዜጎች በመንግስት የጸጥታ ኃይሎች የኦነግ ሸኔ ጉዳይ አስፈጻሚ ናቸው በማለት ይታሰራሉ። በሌላ መልኩ ደግሞ ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠሩ አካል እስር ቤቶች ሰብሮ እስረኞችን ይበትናል፣ ዜጎችን በጠራራ ፀሐይ ያፍናል፣ ደግሞ ይገድላል። ሁኔታው በአጠቃላይ ግራ መጋባትን እየፈጠረ ቀጥሏል። በኢትዮጵያ የዘመናዊ የፖለቲካ ታሪክ ውስጥ የአይነቱ ክስተት የመጀመሪያው ተደርጎ ሊወሰድ የሚችል ነው። አንድ ህዝብ ነጻነት ታግላለሁ ብሎ የስሙን ስያሜ ሳይቀይር ከአንድ ህዝብ ጋር ያያያዘ አካል ራሱን ከሰየመበት ነጻ አውጭነት እንዴት ወደ ተራ የዜጎች አፋኝነት ሊወርድ ቻለ የሚለውም ሌላኛው ግራ አጋቢ ጥያቄ ነው። ኢትዮጵያዊ ዜጋ በአጠቃላይ ግራ መጋባት ውስጥ ነው። ሁሉም ግራ ተጋብቷል። አንዱ ሌላውን ይጠይቃል። ይህ ነው ሊባል የሚችል መልስ ሰጪ አካል ግን አልተገኘም። የኃይል አሰላለፉ ማን ከማን ጋር እንደሆነ ሊገባው አልቻለም። የሚወረወረው ቀስት ከማን ነው፣ ከየት ነው የሚለው ጉዳይ ማንም ሊያውቀው ያልቻለ ከባድ እንቆቅልሽ ሆኗል። ዜጎች የት እንሂድ እያሉ ነው። ከቦታ ቦታ ተዘዋውሮ ሰርቶ መብላት ከእለት ወደ እለት እየከበደ ነው። የኑሮ ሁኔታ ደግሞ እዚያው መጠን እየናረ ነው። የአገሪቱ ማክሮ ኢኮኖሚ የግሽበት መጠን ጣራ እየነካ ነው። እስላማዊ ሰዎች ላይ የሚፈጸመው ግድያ በዚያው መጠን የበለጠ ተስፋፍተዋል። ዜጎች በአገራቸው የመኖር ዋስትናን አጥተዋል። ከአዲስ አበባ በመቶ ኪሎ ሜትር ርቀት ላይ የሚሰሙት አፍናዎችና ግድያዎች በአሁኑ ሰዓት በከተማዋ ቅርብ ርቀት ላይ መፈጠር ጀምረዋል። ከአዲስ አበባ የተወሰኑ ኪሎ ሜትሮች መጓዝ ስጋት እየሆነ ነው። ሀገር አቋራጭ ሾፌሮች፣ መንገደኞች፣ ለስራ ከቦታ ቦታ የሚንቀሳቀሱ ሰዎች፣ በአንዳንድ ኩባንያዎች ሰራተኞችና ኃላፊዎቻቸው ሳይቀሩ የዚህ እገታ ሰለባና ግድያም ሰለባ ሆነዋል። ከቤታቸው ታፍኖ ተወስዶ ደብዛቸው የጠፉን በርካቶች ናቸው። በዚህ ሁሉ ሂደት ውስጥ ግን መንግስት በዝምታ የመዋጡ ጉዳይ ነገሩ እንዴት ነው የሚያሰኝ ሆነዋል። በሰዎች አፈና የላቲን አሜሪካዋ ሜክሲኮ በመጀመሪያው ረድፍ ላይ ተቀምጣለች። ቱሪስቶች፣ ታዋቂ ሰዎች፣ ባለሀብቶችና ቤተሰቦቻቸው በዝርዝር ስማቸው ተይዞ ክትትል እየተደረገባቸው ይታፈናሉ፣ ይገደላሉ። እንደዚሁም ለማስለቀቂያ ካሽ ገንዘብም ይጠየቃሉ። ነፍስ ለማዳን ሲባልም የጨነቀው ቤተሰቡን ለማትረፍ ካሽ መክፈል ወይንም ተደራድሮ ማስቀነስና ክፍያውን መፈጸም ግድ ይለዋል። የዛሬ በኢትዮጵያ ምድር እየሆነ ነው። በቀላሉ በውስን ቦታ የተጀመረው የኦነግ ሸኔ አፈናና የማስለቀቂያ ገንዘብን የመጠየቅ ተግባር ሰፍቶና ተስፋፍቶ የአዲስ አበባን ጥግ እየታከከ ይገኛል። በተለይ በጉዞ ላይ ያሉ የሚታፈኑ ሰዎች በአሁኑ ሰዓት እነሱን ለማስለቀቅ የሚጠየቀው ገንዘብ አድጎ ሚሊዮኖችን እየተሻገረ ነው። ከአማራ ክልል ባህር ዳር ተነስተው አዲስ አበባ በመንግስታዊ ስብሰባ ላይ ቆይተው ወደ ባህር ዳር ሲመለሱ የተያዙ አንድ የክልሉ መካከለኛ አመራር ኦሮሚያ ገብረ ጉራቻ ላይ ኦነግ ሸኔ ኃይሎች ታፍኖ ከተወሰዱ በኋላ ተደውሎ የማስለቀቂያ ገንዘብ እንዲከፍሉ የተነገራቸው የእሳቸው ቤተሰቦች የቤተሰብ ቤትን በወለድ እግድ አስይዘው የተጠየቁትን በሚሊዮን የሚቆጠር ገንዘብ በተሰጣቸው የባንክ ሂሳብ በማስገባት ታጋቹን ነፃ ማድረግ የቻሉ መሆኑን በቅርቡ ለዶቼ ቬለ በሰጡት አንድ መረጃ ማስታወቃቸው የሚታወስ ነው። ታጋቾቹ የመንግስት ሰራተኛ በመሆናቸው በአሁኑ ሰዓት በወለድ እግድ የተያዘ ቤታቸውን ከፍለው ነፃ ማድረግ ስላልቻሉ ቤቱ ሊሸጥ መሆኑንም ከዚያ በኋላ የወጡ መረጃዎች አመላክተዋል። በዚህ መልኩ በሚዲያ ይፋ የወጡና ያልወጡ በርካታ መረጃዎች አሉ። በዚህም በዓለም ላይ ሰዎች በአደገኛ ሁኔታ ውስጥ ከሚታፈኑባቸው ሀገራት ተርታ ውስጥ የምትመደብበት ጫፍ እየደረሰች ይመስላል። በዓለማችን ሰዎች በአጠቃላይ ከፍተኛ አፈና ከሚደርስባቸው ሀገራት መካከል ናይጄሪያ፣ ሊቢያ፣ ሶማሊያ፣ የመን፣ ቬንዙዌላ፣ ሜክሲኮ፣ ሶሪያ፣ አፍጋኒስታንና ኢራቅ በዋነኝነት የሚጠቀሱባቸው ሀገራት ናቸው። በአፍሪካ ደረጃ ናይጄሪያ የመሪነቱን ስፍራ ይዛለችም። በናይጄሪያ በኒጀር ዴልታ አካባቢ ከዓመታት በፊት በተወሰኑ ኃይሎች የተጀመረው መሰል ዜጎችን አፍኖ መግደልና የውጭ ዜጎችን ሳይቀር እያፍኑ የማስለቀቂያ ገንዘብን የመጠየቅ ጉዳይ ዛሬ ሰፍቶና ተስፋፍቶ ከናይጄሪያ ባለፈ እስከ ጊኒ ድረስ ዘልቋል። ናይጄሪያ መንግስትን በጊዜው አይቶ እንዳላየ ሲያልፉ የነበረው ጣጣ ከራሱ መንግስታዊ መዋቅር ጋር ተሳስሮ መውጫ ቀዳዳ እንደጠፋ ይገኛል። በዚሁ ሂደት ውስጥ የጸጥታው መዋቅር የተወሰነው ክፍል ከአፋኙ ኃይል ጋር ተሳስሮና የፋይናንስ ተቋማት ሳይቀሩ አባሪና ተባባሪ በመሆን የተያዙ የታፈኑ ሰዎችን በገንዘብ ለማስለቀቅ በሚኖረው ሂደት የገንዘብ ዝውውሩ ላይ ሲሰሩም ነበርም። ከሁሉም በላይ አነጋጋሪና አስገራሚ ጉዳይ የሆነው ዜጎች በዚህ ደረጃ የመኖር ዋስትናቸው አደጋ ላይ ወድቆ ጭንቅ ላይ በሆኑበት ወቅት መንግስት በጉዳዩ ዙሪያ እርምጃ መውሰድ ይቅርና በቃል ደረጃ አንዲት ነገር ትንፍሽ ሲል አለመታየቱ ነው። የሚያፍኑ አካል
ገንዘብ ዋንዋና አውራ የሚባሉ መንገዶች ላይ ሰልፊ ፎቶግራፎችን እየተነሳ ተሽከርካሪዎችን አስቆሙ ዘረፋ የሚያከናውነው ነው ሰዎችን ማፍኑ የሚወስደው ስልክ ደውሉ ይታፋኞችን ማስለቀቂያ ገንዘብ የሚጠይቀው ከመንግስት ቁጥጥር ውጪ ነው ተብሎ በሚታሰበው የቴሌኮም ኔትወርክ ነው ገንዘብ ዝውውሩም የሚከናወነው በባንክ በኩል ነው እነዚህ ሁሉ ሂደቶች ከመንግስት ቁጥጥር ውጪ ናቸው ብሎ ለመናገር የሚያስደፍር አይደለም የኮኔ መንግስት ምታለ ምንድነው የሚለው ጉዳይ አሁንም ብዙዎች ያልተመለሰን ቁቅልሻዊ ጥያቄ ነው ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው አካል በርግጥ ዜጎችን በማፈን በመሰወርና በመግደል እንደዚሁም የገታ ገንዘብን በመጠየቅ የነጻነት ስራይትነቱስ የቱ ጋር ነው? እዚያይል የፖለቲካ ፍላጎትስ ምንድነው? በርግጥ የፖለቲካ ጥያቄ ያለው መንግስት በዚህ ደረጃ የነናይል ለምን በቸልተኝነት ማይተፈልገም? መንግስት የሞአቅር ከኦነክሽኒ የጸዳ ነው? ኮንስ እንዴት በዚህ ደረጃ ነገሮች የተበለሻሹ ሊሆኑ ቻሉ? ፌደራሉ መንግስት ሞኒሮሚያ ክልላዊ መንግስት ኦነክሽኒ የሚታመውን ሞአቅራቹን ለምን ማጽዳት ተሳናቸው? እነዚህ ሁሉ ጥያቄዎች ደግሞ በማህበረሰቡ የሚነሱ ግን ደግሞ የኔ የሚባል ምላሽ ያልተገኘላቸው እንቆቅልሾች ሆነዋል። ፍናውና ግድያው ዛሬም እንደቀጠለ ነው። በተፈጠረው ስጋት ዜጎች ርቀው መጓዝን እየሰጉ ነው። አውሮፕላን ማረፊያ ባለባቸው አቅም ያላቸው ሰዎች ጉዟቸውን በአውሮፕላን ማድረግ መርጠዋል። ኦነክሽን የሚባለው ቡድን የፖለቲካ ድርጅት ነው ወይንስ የተደራጀ አፋኝ ቡድን የሚለውም ሌላኛው ጥያቄ ሆኗል። መንግስት የፖለቲካ አካል ነው ብሎ ወደ ድርድር መግባቱን ገልጧል። በተግባርም ጅማሩን አሳይቷል። ሆኖም እዚህ ጋርም ጥያቄ አለ። በፖለቲካ ኃይልና በተራ አፋኝ ድርጅት መካከል ሰፊ ልዩነት አለ። ኦነክሽን ድርጅታዊ ቁመና የፖለቲካ ድርጅት የሚመስል ቢሆንም አሁን በተግባር መሬት ላይ ይታያሉ ሀቅ ግን የነኑነታ የሚያሳዩ ነው አይታየም። አንዴ ፖለቲካ ኃይል በመሰለው መንገድ ሲታገል የራሱን አላማና መዳረሻ ግባለው የፖለቲካ ፕሮግራምና ማኒፌስቶም አለው። በርግጥ የዚህ ኃይል ፖለቲካ አላማ ግብና የፖለቲካ ፕሮግራምስ ምንድነው የሚለው ጉዳይ አሁንም ድረስ በግልጽ የሚታወቅበት ሁኔታ የለም። ከዚህ ባለፈ በርግጥ የፖለቲካ አላማንስ ማስፈጸም የሚቻለው አሁን እየተሄደበት ባለው መንገድ ነው ወይ የሚለው ሌላኛው እንቆቅልሽ ነው። በርግጥ የጠቅላይ ሚኒስትር አብይ አህመድ መንግስት ሁሉንም ነገር በደምሳሳው እንዲሁ ግልጽ ባልሆነ ሁኔታ ኮኔክሽን ጋር እንደ ፖለቲካ ድርጅት ወደ ድርድር መግባቱን መግለጹ የሚታወስ ነው። አጠቃላይ በኮኔክሽን ጉዳይ ያለው ግልጽነት የጎደለ የፖለቲካ አካሄድ ከመንግስት ማንጻር የሚታየው ተደረገ በተባለው ድርድር ጭምር ነው። ግልጽነት የጎደለው ተብሎ ከሚወሰዱት ውስጥ አንደኛው ኮኔክሽንና የፌደራሉ መንግስት በአፍሪካዊቷ ዛንዚባር አደረጉት የተባለው ድርድር ነው። ሁለቱ ኃይሎች ድርድር ለማድረግ ከሰዓታት ያልበለጡ ጊዜያት በቀሩበት ሁኔታ ነበር በጊዜው በጠቅላይ ሚኒስትሩ በድንገት ይፋ የሆነው። በርግጥ ወደ ድርድር ለማምራት ሂደቶች ተጉዘው አንዱን ጫፍ ላይ እስከሚደረስበት ለት ድረስ ለህዝቡ ክፍት የሆነ መረጃ አልነበረም። ከድርድሩ ጋር በተያዘ የግልጽነቱ ችግር የሚጀምረው እዚህ ጋር ነው። ኮኔክሽን ጋር በተያዘ መንግስት አደረኩት ባለው ድርድር ሌላኛው በሽፍንፍን የታለፈው ጉዳይ ለመሆኑ የሁለቱ ኃይሎች የድርድር ጭብጦች የትኞቹ ነበሩ የሚለው ጉዳይ ነው። በዚህ ጉዳይ ኮኔክሽንም ሆነ በመንግስት በኩል በሽፍንፍን የታለፈው ለምን ይህ እንዲሆን ተደረገ ለሚለውም አሁንም ድረስ ይህ ነው የሚባል ምላሽ የለውም። ሁለቱ ኃይሎች በየራሳቸው ምን አይነት የድርድር አጀንዳዎች ቀርጸው በመደራደሪያ አጀንዳነት በሚያስተዳድሩ ሲባል አሁንም በተመሳሳይ መልኩ መልስ የለም። ነገሩ ሾላ በድፍን ሆኖ እንዴት አለፈ ዛሬም ድረስ ቀጥሏል። ነገሩ በዚያ ያበቃም። በጊዜው ኮኔክሽንን ወክለው የተደራደሩ ሰዎች ለማናቸው ሲባልም አሁንም ቢሆን መልስ የለም። እንግዲህ ከድርድሩ ጋር በተያዘ ያለውን ግልጽነት የጎደለው ሁኔታ ሲታይ ነው። ወደ ሌላው ሁኔታ ሲኬድ ደግሞ ሰሞኑን ኦነግ 50ኛ ዓመት የምስረታ በዓሉን ለማክበር ከሀገር ውስጥ እስከ ውጭ አገራት ድረስ ሩጫ ላይ ነው። አበቃን። ስናይ ጊዜን ተመኘን።